ካፍታ ቆይታ በኋላ ወደ ፕሮግራማችን ተመልሰናል። ሁለተኛው ጠቄ እንስማና ወደሱ ውይይት ደግሞ እናመራለን። ስሜ አይለ ተመልካችንን ጠያቄ እንግዲህ አድምጠናል። አስም ላይ የተመለከተ ጠያቄ ነው በአጠቃላይ ያነሳው። እስቲ እንደ መግቢያ እንዲሆነን ያው አንዳንድ ጠያቄዎቻችንም የግንዛቤ ችግር እንዳካሉ እነሱንም በዛው ያስተካከልን ስለመጣ አስም በሽታ ምንድነው ሚሊዮን ዶላር በጠቅላላ بنመለከተው። እንግዲህ አስም በሽታ የመተንፈሻ አካል በሽታ ነው እና አስም ለምድ ነው የሚከሰተው ስንል የመተንፈሻ የአየር ቱቦዎች አሉ። ከአፍንጫችን ጀምሮ በጉሮሮች አርጎ እስከ ሳምባችን የሚደርሱ የመተንፈሻ እንደ ዛፍ ስር የተሰራጩ ቱቦዎች አሉ። ስለዚህ እነዚህ ቱቦዎች ሲቆጡና እንደውም ቪዲዮ ላይ መመልከት እንችላለን። እንግዲህ በዚህ ምስል ላይ እንደምንመለከተው ይሄ ከመጀመሪያ አየር ስንስብ በአፍንጫችን በየት በኩል ይሄዳል? በአየር በአፍንጫ አርጎ በላንቃ በኩል አርጎ በጉሮሮ ወደ ሳምባ ወደ አየር ቱቦች ይሄዳል። አየር ቱቦ ትልቁ የአየር ቱቦ ትራኪያ ምንለው ነው። ለሁለት ይከፈላል። ከዛ በኋላ እንደዛፍ ስር በሳምባችን ውስጥ በእያንዳንዱ ቦታ እየተሰራጨ ይሄዳል። ትንንሽ የአየር ቱቦች አሉ። ስለዚህ አስም የምንለው ይሄ አጠቃላይ የመተንፈሻ ቱቦ ከአፍንጫ ጀምሮ ለተለያየ አለርጂ ወይም ለመቆጣት የተጋለጠ ነው። አስም የምንለው ግን ትንንሾቹ የአየር ማስተላለፊያ ቱቦዎች ሲቆጡና ሲጠቡ የሚከሰት ነው። ይህ የሳምባ አየር ማለፊያ ለምን ይጠባል ብለን ስንጠይቅ የተለያየ ቀስቃሽ የሆኑ እንዲቆጣ የሚያደርጉ ነገሮች አሉ። በኋላ ምን እንነጋገርባቸው ይሆናል። እነዚህ ነገሮች ሲከሰቱ የአየር ቱቦ ለጊዜው ይጠባል። ከዛ በኋላ ከዛ ተከትሎ ደግሞ ሰውነታችን በሽታን የመከላከል አቅም ስላለው በዛ ምክንያት ይፋፋም እና ይቆጣው የአየር ቱቦ ይጠብና መተንፈስ እንዳንችል በተለይ አየር ማስወጣት እንዳንችል ይዳረገናል። ከዚህም ተጓዳኝ ምን ያደርጋል? ሳልን ያመጣል። ደረቱ ጋር ሊመጣ ይችላል። እነዚህ ድካም ስሜትን አየር ማጠርን መሳሰሉትን ያመጣልና ተመልካቻችን የጠየቀው ይህ የአስም ህመም በቤተሰብ ውስጥ ይተላለፋል የሚለውንና እንዴት ነው መከላከል የሚለውን ደግሞ የበለጠ ዶክተር አማሃ የሚገልጸው ይሆናል። እሺ፣ አሁን እንደገለጽከው ነው አብዛኛው እንግዲህ የአየር ቧንቧችን በጣም ሰፊ ክፍል ነውና የላይኛው መተንፈሻ ክፍልና የታችኛው መተንፈሻ ክፍሎች አሉ። እና እነዚህ የታችኛው መተንፈሻ ክፍሎች ላይ አየር ቧንቧዎቹ በጣም እንደው ሲታዩ እንደሚታየው ካለ በጣም ጥበት ልክ ሲመጣ ጊዜ አየር ወደ ውስጥ የሚገባ አየር በጣም አነስተኛ ይሆናል ማለት ነውና ባጭሩ የነዚህ የታችኛው የመተንፈሻ ክፍሎች በአለርጂና በተለያዩ ምክንያቶች ቁጣ ኖሯቸው ሲጠቡ ነው አስም ብለን የምንጠራው። እና ይሄ ችግር ተመልካቻችን ማወቅ የፈለገው እንግዲህ በዘር ሊተላለፍ ይችላል ወይ አይችልም፣ ምን ማድረግ እንችላለን፣ ምልክቶቹ ምንድናቸው፣ መንስኤዎቹ ምንድናቸው የሚለው ነው ያነሳልና አስም አንድ በዚህ ምክንያት ብቻ ነው የሚመጣው ብለን ምን እንደመደመው ችግር አይደለም። የብዙ ችግሮች እና መነሻዎች ጥረቅም ችግር ነው ያንን ችግር ሊያስከስት የሚችለውና አንደኛው ችግር በዘር መተላለፍ ነው። እና በዘር መተላለፍ ማለት ከእናት አባት ወይም ደግሞ ፈርስት ዲግሪ የመጀመሪያ ደረጃ ቤተሰቦች ካሉ በነዛ በወርስ መልኩ ሊመጣ ይችላል። የተወሰኑ ሰዎች ላይ ግን እሱ ምን ማለት ነው? ሁሉም በዛ ምክንያት ነው ብቻ ብለን አይደለም፣ ግን ከምክንያቶች መካከል አንደኛው በዘር ሊተላለፍበት የሚችል ነው። ምክንያቶቹም በግልጽ ብዙ ጊዜ ላናውቃቸው እንችላለን፣ ግን ይሄንን አለርጂ የሚቀሰቀሱ የሚታወቁ ምክንያቶች አሉ። ለምሳሌ የተለያዩ በቫይረስ ምክንያት የሚመነጩ ኢንፌክሽኖች ሳምባችን አካባቢ ላይ ሲኖሩ፣ ደስቶች፣ እነዚህ ፖለን የአበባ ሽቶች፣ ብናኞች ከዛ ሲነሱ እነዚህን ቁጣውን ሊቀሰቅሱበት ይችላሉ። ሲጋራ ማጨስ ሊቀሰቅሳቸው ይችላል። እና አንዳንድ ሰው ደግሞ በእንቅስቃሴ ምክንያት ስፖርት ሲሰራ በስፖርታዊ እንቅስቃሴ ምክንያት እነዚህ የአየር ቧንቧዎች መጥበብ ችግር ሊመጣ ይችላል። አንዳንድ ለተለያዩ ሕክምናዎች የምንሰጣቸው መድኃኒቶችም እነዚህ የአየር ቧንቧዎችን ጉዳት ሊያመጡ የሚችሉ ልክ እንደዛው የአየር ቧንቧዎቹን ሊያጠቧቸው ይችላሉ። እና አብዛኛው ጊዜ ይሄ አስም እንደመነሻ ብለን ካለን በዘርም እና ደግሞ ከባባዊ ሁኔታዎች አሁን የጠቀስናቸው የእነዚህ ጥርቅም ሆኖ በጋራ ሊከሰት የሚችል
የሚችል ችግር ነውና ሙሉ ለሙሉ ሁሉም ሰው በዘር ብቻ ነው ብለን መደምደም አንችልም። አሁን አሰም ያለውም ሰው ለቤተሰቡ በሙሉ ሁሉም ያስተላልፋል ማለትም አይደለም። የተወሰነ ሰው ግን ከዛ ሊወስዳቸው የሚችላቸው ነገሮች አሉ። እና እነዚህ ያየር ባምባዎች ልክ ሲጠቡ የሚከሰተው የመጀመሪያው እንትን ወቅታዊ ጊዜያዊ የሆነ ለአጭር ጊዜ የሚቆይ ያየር መጥበብ ይኖራል። የዛኔ ትንፋሽ ማጠር ይከሰታል። ሳሎች ይመጣሉ። ሲሪ ሲሪ የሚል ድምጾች ይመጣሉ። እና እነዚህ ብዙ ጊዜ ወቅት ይጠብቃሉ። አብዛኛው የአስም ታካሚ ክረምት ሲመጣ ወይም ደግሞ ቅዝቃዜ የሚመጣበት ወቅት ላይ ይቀሰቀስበታል። በቀኑም ወደ ማታ አካባቢ ማታ ወይም ጠዋት አካባቢ መሆን የመነሳት አለው። እና ወቅትን ጠብቆ ጊዜን ጠብቆ የሚነሳ ለተለያዩ አለርጂዎች የሚነሳ የታችኝ የመተንፈሻን ጥበት እንዳጠቃላይ እንደዚህ አስም ብለን እናስቀምጠው እንችላለን። እና መንስኤዎቹን አሁን የጠቀስናቸው ነገሮች ናቸው። ቀጥለን እንግዲህ እንዴት መከላከል እንደምንችል እናጋገር እንችላለን። እንግዲህ አስም አሁን መነሻ ምክንያቶችን ካየናቸው እነዛ መከላከል ይቻላሉ አይቻልም የሚለውን በቀላሉ ለመመለስ እንትን ይለናል፣ ያግዘናል። በዘር የሚተላለፉትን እኛ ምንም ልናደርጋቸው አንችልም። አስም አንድ ጊዜ ከተፈጠረ በኋላ ላይ ሕክምና ነው የምንሰጠው፣ ወይም ደግሞ በአስሙ ምክንያት ሊመጡ የሚችሉ ተዛማጅ ችግሮችን እነሱን እንዳይፈጠሩ ማድረግ ነው ልናደርግ የምንችለው። ከዛ በፊት ቀድሞ እንዳይመጡ ማድረጊያ መንገዶች በሕክምናው ዓለም እንዲህ አድርጉ የምንለው ነገር አየለንም፣ አይኖርም። ሰዎችም ገና ለገና አስም ይዘናል ወይስ አይዘንም ብለው ቼክአፕ እንዲያደርጉም አንጠብቅም። ምልክቶቹ ልክ ሲከሰቱ ግን ሊከሰቱ የሚችልባቸው ምክንያቶች እነዚህ ነገሮች አሉ። ቢያንስ እነዚህ አሁን ቅድም የጠቀስናቸው ተደጋጋሚ የጉንፋን፣ ሲጋራ ማጨስ፣ ስፖርታዊ እንቅስቃሴ የሚያስነሳቸው ካሉ፣ መድኃኒቶች የሚያስነሳቸው ካሉ፣ እነዚህ ነገሮች ካሉ ወይም የአበባ ሽታ፣ ቀለሞች፣ ድመት የመሳሰሉት ብናኞች፣ እነዚህ ከነዚህ የሚነሱ ነገሮች ካሉ እነሱን ቢያንስ በመቀነስ አስሙ ሊቀሰቀስባቸው የሚችልባቸውን ጊዜያቶች፣ ወቅቶች፣ ተደጋጋሚነቶች በአመት ውስጥ፣ በወር ውስጥ፣ በቀናት ውስጥ ማታ፣ እነዚህ ቢያንስ መቀነስና ማስተካከል ይቻላል። ይሄንን ብቻ በመቀነስ ብቻ ግን አስም ደግሞ ሙሉ ለሙሉ መቆጣጠር አንችልም። ሕክምና የሚያስፈልገው ችግር ነው። አብዛኛውን ጊዜ ከተመለከትክ ታካሚዎች አስም ላይ መድኃኒት መውሰድ አይፈልጉም። የምትነፋው መድኃኒት እና ምንድነው ያው አስም ብዙ ጊዜ ቋሚ ችግር የመሆኑ እድሉ በጣም ከፍ ያለ ነው። አንዳንድ በተለይ በልጅነታቸው የሚጀምር አስም ከተወሰነ እድሜ በኋላ ላይ ሊጠፋና ምልክቶቹ መታየት ሊያቆሙ ይችላሉ። ነገር ግን ትልቅ ሰው ሆነው አስም የሚጀምራቸው ብዙ ጊዜ ረዘም ላለ ጊዜ ህመሙ ሊኖራቸው ምናልባትም እስከ ህይወታቸው መጨረሻ ድረስ ሊቆዩ ይችላሉ እና ቋሚ የሆኑ መድኃኒቶችን ብዙ ሰው የመውሰድ ፍላጎት የለውም። ነገር ግን በሽታው ምን አይነት እንደሆነ ከተረዱት በምክንያት ሊመጣ እንደሚችል ማዳኛ ሙሉ ለሙሉ መድኃኒቶች እንደሌሉ ከተረዱ ግን እነዚህ ቋሚ የሆኑ መድኃኒቶችን መውሰድ ይኖርባቸዋል እና መከላከል የሚቻለው አብዛኛውን ጊዜ የሚነሳበትን የሚቀሰቀስበትን ጊዜያቶች፣ ብዛቶች መቀነስ፣ በአስሙ ምክንያት የሚመጡትን ተዛማጅ ችግሮችን እነሱን ማስወገድ በመቻል ላይ ነው እና ህክምናውም እንደ ግብ የሚቆጥረው ይህንኑ ነው። ስለዚህ ማስተዋል ያለባቸው ነገሮች ብዙ ጊዜ ሙሉ ለሙሉ አስም አንድ ጊዜ ከተፈጠረ በራሱ ምናልባት ከጠፋ ሊጠፋ ይችል እንደሆነ እንጂ በህክምና መንገድ ሙሉ ለሙሉ አስም ሊጠፋ የሚችልበት ህክምና አብዛኛውን ጊዜ ምልክቶችን ተቆጣጥሮ ህመምተኛው የተሻለ ኑሮ ኳሊቲ ኦፍ ላይፍ የምንለውን አሻሽሎ ከምልክት የጸዳ ለማድረግ ስለዚህ ይችን እንግዲህ ጠቅላላ አድርገን ተመልካቻችን ስንመልሰው የተወሰነው የአስም በሽታ በዘር ሊተላለፍ ይችላል። በዘር የማይተላለፉ ደግሞ አሁን በጠቀስናቸው ልዩ ልዩ በሆኑ ምክንያቶች ደግሞ ሊነሳ የሚችሉም አስሞች ሊኖሩ ይችላሉ። መንስኤዎቹን በተወሰነ መልኩ አንስተንለታል። ምልክቶቹን ብዙ ጊዜ ወቅት፣ ጊዜን ጠብቀው የሚነሱ ትንፋሽ ማፈኖችን ብዙ ጊዜ ልክ እነዚህ በምልክቶቹ መሀልና ከምልክቱ ከጠፋ በኋላ ብዙ ሰዎች ኖርማል ነው የሚሆኑት እና ህክምናውንም አስቸጋሪ የሚያደርግብን እና ሰዎች ቋሚ የሆነ መድኃኒት እንዳይወስዱ የሚከለክላቸው ነገር ብዙ ሰዓት ኖርማል ስለሚሆኑ በተወሰነ ደቂቃ እና በተወሰነ ሰዓት ላይ ለነዛ ነገሮች ተጋላጭ ሲሆኑ የሚቀሰቀስ ችግር ስለሆነ ለምን ቋሚ መድኃኒት ወስዳለሁ የሚላለው እና እነዚህን ምክንያቶች መንስኤዎችን ነግረናቸዋል። ህክምናው ብዙ ጊዜ ዘላቂ የሆነ በራሱ እስካልጠፋ ድረስ ለረዥም ጊዜ የሚወሰድ ሊሆኑ ይችላሉ። ብዙ አይነቶች መድኃኒቶች ነው አማራጮች አሉ። ይህንን የበለጠ ደግሞ የሳምባ ስፔሻሊስቶች
ህክምናዎችን ተጨማሪ ነገሮችን ያው ሁሉ ነገር ላይ እዚ ላይ መዘርዘር ስለማንችል ነው እዛ ላይ እየተጨመረ እየተስተካከለ የሚሄዱ ህክምናዎች ሳፋ ያሉ ናቸው የሚሆኑት ማለት ነው እንግዲህ ከሞላ ጎደል ይሄንን ካነሳን እንግዲህ ይሄን ጥያቄ በዚሁ እንቋጨውና ካፍታ ቆይታ በኋላ ወደ ቀጣዩ ጥያቄ እንሸጋገራለን።